ቡምቡም አንድ ቀን ነው። 390 ብቻ ያኔ በብር የሚገዛ ነገር ካለ እገዛለሁ፣ ግን ሌላ ነገር አልገዛም። ብር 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 እዚህ ጋር ጨምር ይላል። እስቲ 250 ወርቅ 390 ያለኝ፣ እስቲ 390 ልጨምሮ አልጨምሮ ቼክ አድርግ። 390 ሌላ ጦርነት ያረቃስበን። ይሄ ሰውዬው እኮ ቤትም ጨፈጨፈው። እዚህ ላይ በጣም ነው የተጎዳሁት። ስለዚህ ትንሽ መደበቅ አለብኝ። ትንሽ ልደበቅ። ታንክ ያዳልጠዋል መሰለኝ። እናኔ ውድቅ ይላል። ለምን ሰፈር በሰፈር አልሄድም? እኔ ምን አጨናነቀኝ? ኦኬ፣ ቦርደር ማለፍ አልችልም። ኢትስ ኖት ፌር፣ ኢትስ አክቹዋሊ ኖት ፌር። ሽት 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 ሽት። ኦኬ አንፈነዳ ማሌ ነው እየተኮስክ ያለው ነፍሴ። እኔ ትኩስ አለ እንትንና ዞር ላይ ማለት ነበረኝ እንትን አሸነፍን። ቲንክ አሸነፍን ይመስለኛል። ያ ቪክቶሪ ቪክቶሪ። 390 እስካሁን አልተለወጠም። ያሹ ያ ማለት ፐርቼዝ 990 ማለት ይሄ ነው። ይሄ ደግሞ ያለ 5 ብር ነው። ይሄ 1 ብር ነው። 500 መጨመር ይችላል። ብዙ ነው ጋር ነው። ብሩ እንዴት ልጠቀመው? ታዝስ ሰርቨር ምናምን ላይሰንስ ምናምን ይላል። ኦኬ ላይክ ሳምቲንግ ኤልስ ላይክ
Can I do anything? Store, yeah. Okay. Power a little bit, guys. I'm still out of my design. ሌላ ነገር ልግዛ ይልቁንስ ከሱ ይልቅ ታንኩ መለወጥ አለበት። ይህ ታንክ አልተመቸኝም። ይህን ታንክ ወዲያ ሌላ ነገር መለወጥ አለብኝ። አቦ ቆንጆ ነገር የለም እንዴ? ሪሰርች ያን ማንት ማለት አልችልም። ያን እነዚህ ማንትስ ናቸው። የስ ኖ ሪሰርች ነው ወን ሪሰርች ኢት I want this one. Here compatible. I don't know money. I'm the girl. አሁን እንጀምር። ይህ እንግዲህ የመጨረሻችን ነው የሚሆነው። የባተው ሌትሲ ሃው ኢት ጎዝ ማን ሌትሲ ሃው ኢት ጎዝ